ሁለት ታዋቂ አርቲስቶች በሌቦች ተዘረፉ። በሌቦች ተዘረፉ ታዋቂ አርቲስቶች ለማናቸው ጋዜጠኛ ማን ነው? ጋዜጠኛውን ወደ ፍርድ ቤት ያደረሰው የክስ ዝርዝር ምን ይመስላል? በጣም ጥሩ። ፍርድ ቤት የቀረበበትን ክስ ውድቅ ያደረገለት ጋዜጠኛ ገነነ መኩሪያ ወይንም ሊብሮ ነው። ጋዜጠኛ ገነነ መኩሪያ ባለፈው ሳምንት የካፍ ተከላላ ጉባኤ እዚህ አዲስ አበባ በማንዴላ አዳራሽ ሲደረግ የካፍ የክብር ሜዳሊያ ተሸላሚ ነው። ከዚህ ደስታና ፈንጠዝያ ጎን ለጎን ባለፈው ረቡዕ ደግሞ በከፍተኛ ፍርድ ቤት ቀርቦ ክስ ውድቅ ተደርጓል ተብሏል። ገነነ ለክስ ያበቃው ምክንያት ኢህአፓና ስፖርት የሚል መጽሐፍ ለገበያ ቀርቦ መጽሐፉ ጥሩ ተነባቢነትና ተቀባይነት አግኝቶለታል። ይህ መጽሐፍ ከመነበብ በተጨማሪ በሬዲዮ ፕሮግራም ላይ በዲዜማ FM 97.1 ላይ ሲተረክ ነበር። ይህንን የመጽሐፍ ትረካ የሰሙና ያደመጡ ግለሰብ መጽሐፉ ላይ ስሜ አላግባብ ተነስዋል፣ ስሜ ጠፍቷል ይላሉ። እኚህ ሰው አቶ እርገጤ መድበው ጆፌ ናቸው። አቶ እርገጤ መድበው ጆፌ የቀድሞ የደርግ ባለስልጣን ነበሩ። ከጋዜጠኛ ገነነ መኩሪያ ጋር በዚህ ጉዳይ ገነነ መኩሪያ ላይ የወንጀል ክስ ሰኔ 10 ቀን 2007 ዓ ም ያቀርባሉ። ጉዳያቸውንም የተመለከተው የአራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ይሆናል። የከሳሽና የተከሳሽን ጉዳይ ፍርድ ቤቱ ከተመለከተና የከሳሽ የተከሳሽን ማስረጃዎች ከመረመረ በኋላ የፌዴራል የመጀመሪያ ደረጃ ፍርድ ቤት ውሳኔ ይሰጣል። ውሳኔውም ህትመቱ ከታተመበት ወይንም ከተሰራጨበት ጊዜ አንስቶ እስከ አንድ ዓመት ጊዜ ውስጥ ክሱን ካላቀረበ በይርጋ ቀሪ እንደሚሆን በህግ ተደንግጓል። ስለዚህም ተከሳሽ መጽሐፉን ካተሙ ማተሚያ ቤት መጽሐፉን መጋቢት ወር 2005 ዓመተ ምህረት ላይ የታተመ መሆኑን የሚገልጽ ማስረጃ ለፍርድ ቤቱ አቀርበዋል። ከሳሽም በማስረጃነት በመጽሐፉ ላይ መጽሐፉን በ2006 ዓመተ ምህረት የታተመና አምስተኛ እትም ነው የሚል በማስረጃነት አቀርበዋል። ፍርድ ቤቱ የከሳሽና የተከሳሽን ማስረጃዎች ከተመለከተና ከመረመረ በኋላ ውሳኔ ያሳልፏል። መጽሐፉ በ2005 ዓመተ ምህረት መጋቢት ወር ላይ የታተመ በመሆኑን የሚያረጋግጥ ለማስረጃ ሚዛን የሚደፋው ነው አግኝቶታል። ስለዚህም ክሱ ከአንድ ዓመት ባለፈ ጊዜ ውስጥ መቅረብ አለበት የሚለውን ህግ ይዞ ይሄ ደግሞ አንድ ዓመት ካለፈ በኋላ የቀረበ ክስ በመሆኑ ክሱን በይርጋ ይታገዳል ብሎ የመጀመሪያ ደረጃ ፍርድ ቤት ውሳኔ ይሰጣል። ከሳሽ ይህንን ውሳኔ በመቃወም ይግባኝ ይላሉ። ይግባኛቸውን የሚይዘው ወደ ከፍተኛው ፍርድ ቤት ያቀርባሉ። የከፍተኛው ፍርድ ቤት ጉዳዩን ይግባኙ ያስቀርባል፣ አያስቀርብም የሚመለውን ይመረምርና ያስቀርባል ሲል ጉዳዩ መመልከት ይጀምራል። ጉዳዩን ከተመለከተ በኋላ የከሳሽና የተከሳሽ ማስረጃዎችን ክርክሮችን ያዳምጣል። በመሆኑም ክርክሩ ከመቅረጸ ድምጽ ወደ ጽሑፍ ተገልብጦ ይምጣ ሲል ፍርድ ቤቱ ውሳኔ ይሰጣል። በተደጋጋሚ ቀጠሮች ግን ይሄ ክርክር ከመቅረጸ ድምጽ ተገልብጦ ባለመምጣቱ ዳኛው ጉዳዩን ሊያዩት እንዳልቻሉ ባለፈው ረቡዕ ዕለት ገልጸዋል። ረቡዕ ዕለት ግን በዚህ ምክንያት እዛው አጠር ያለ ክርክር እንዲያደርጉና ውሳኔ እንደሚሰጡ ተደርጓል። መዝገቡንም በስራ ብዛት ምክንያት እንዳላዩ ተናግረዋል። የተከበረው ፍርድ ቤት ላይ የቀረቡት ከሳሽና ተከሳሽ ጉዳያቸውን ባጭሩ አስረድተዋል። ከሳሽም ተከሳሽም የመጀመሪያ ደረጃ ፍርድ ቤት ላይ የነበራቸውን ቀደም ሲል የገለጽኩትን መከራከሪያ አቀርበዋል። ፍርድ ቤቱም ይህን ከመረመረና ካየ ማስረጃዎቹን ከተቀበለ በኋላ አቶ እርገጤ ላይ ክሱን የይርጋ ጊዜ ያግደዋል ሲል ውሳኔ ሰጥቷል። አይ እንደዚህ ቢልም ጉዳዩን ከተመለከተ ጊዜ ጀምሮ ነው የሚል አንቀጽ አለና ፍርድ ቤቱ በዚህ ጉዳይ ላይ ሊያይልኝ ይገባል ሲል መከራከሪያ አንስተዋል። ፍርድ ቤቱም መከራከሪያቸውን ከሰማ በኋላ ያላዩበት ምክንያት በህመም ምክንያት ከሆነ የህመም ማስረጃ፣ ከሀገር ወጥተው ከሆነ በዛ ምክንያት የሚል ሀሳብ አቅርቦላቸዋል። ይህንን ግን ማስረጃ ሊያቀርቡ አልቻሉም። በዚህ ምክንያት የእስር ፍርድ ቤት የወሰነው ውሳኔ ተገቢና ትክክል ነው፣ ምንም የህግ ነቀፌታ አልተገኘበትም፣ መዝገቡ ተዘግቷል ሲል ውሳኔ ተሰጥቷል። በዚህ መሰረት ጋዜጠኛ ገነነ መኩሪያ ከቀረበበት ክስ በይርጋ ጊዜ በመታገዱ ምክንያት ነጻ ሆኗል ማለት ነው። የትኛው ነው የምትቀጥለው? ወደ ቅሬታው እንለፍ። እሺ፣ ቅሬታ ፈተን ወደ ሌባ ብንገባ ጥሩ ነው።
أرات مياتينجوش بيبي سيليك ريت هكربو مياتينجوش بيبي سيليك ريت هكربو تلمن دنو بيبي سيليك ربو يوم مياتينجوش ريت هزر زرس مني مثلا بدام ترو يا بي سي يا تملكاش ريت أنا بري ميكرب بتاعون ده مود مياتينجوش كبتوالي هكريتا يتوبيا بروكاسين كوربوريشن نزيم مياتينجوش ريت هتشولي هكربو يشالو بس مكنياتن سن كتل سن زر زر مالسنو يا EBC بات أبيعولي يمي تلالفو دراموش قالو نزي دراموش دمو يمي غا مقبولت كاونسل بلو أقوى قومال كان نزيه كاونسلو أبالات مويا تنيوش غار كهولت تامت بفيت يه كادمو سراسكيج باستنو تناتنا بامتوت أديس سيستم مسارت دراموشن بتملكتا بالموشن دي غا مقبوط بالموشن دي أسالفوت يه EBC غن كزيو سراسون اندياوتا ከድራማዎቹ ላይ በሚተላለፍ የስፖንሰርሺፕ የስፖ የማስተዋወቂያና የስፖንሰር ክብያዎች ደግሞ እነዚህ ካውንስል ተብሎ የተቋቋሙት ባለሙያዎች 5% ገቢ እንዲያገኙ በሚል EBC ተዋውሏል። በዚህ መሰረት አቶ ስፌሽ መልስ፣ ነብዩ ባዬ፣ አቦና ሻግሬና ዶክተር መሰለ በኋላ ላይ በተለያዩ ሙያተኞች ተተክቶ የገቡ ናቸው። እነዚህ ይሄንን ስራ የሚሰሩ ናቸው። በEBC ላይ ለነዚህ ባለሙያዎች በEBC ላይ ለሚተላለፉ ድራማዎች ጨረታ ሲወጣ ድራማውን ይዘት ይገመግማሉ ጨረታው ማለት ነው። ጨረታውን ድራማውን ይዘት በጨረታ መልክ ከገመገሙ በኋላ ይሄኛው ድራማ ጥሩ ነው ይለፍ ብለው ነጥብ ይሰጣሉ። ነጥብ ሰጥተውም ድራማው አልፎ በቴሌቪዥን ላይ ለተመልካች መቅረብ ከጀመረ በኋላ ደግሞ የሚቀርበውን እያንዳንዱን የድራማውን ክፍል ገምግመው የሚስተካከል ነገር ካለ እንዲስተካከል የሚቆረጥ ነገር ካለ እንዲቆረጥ አድርገው ለአየር ላይ እንዲውል ያደርጋሉ ሐሳብ ይሰጣሉ። እነዚህ ሙያተኞች ግን ከአንድ ወር በፊት ስራ እንዳቆሙ ድራማዎችን እየገመገሙ እንደሆነ ለማወቅ ችለናል። የስራ ማቆማቸው ምክንያትና ሂደቱ ምንድነው ስንልም ገምጋሚዎቹ መካከል ቶፒካሊንግ ሁለቱን አነጋግሯል። እነዚህ ገምጋሚዎች ሙያተኞችም የቀረታቸውን ሂደት ሲገልጹ በኢቢሲ ላይ ላለፉት 2 አመታት ስራዎችን ስንሰራ የቆየን ሲሆን የተለያዩ ነገሮች የተለያዩ ሁኔታዎች እንዲመቻቹ ብንጠይቅም ለሁለት አመታት ያህል ይሄ ነገር ሊደረክ ስላልቻለ አሁን ላይ ግን ስራውን ለማቆም ተገደናል ሲሉ የቅሬታቸውንና የስራ ማቆም ሂደታቸውን መተንተን ይጀምራሉ። እነዚህ ምክንያቶች ወይ የችግሮቹ ምንድነው በዝርዝር ግለጹ ላልናቸውም እነዚህ ሟተኞች ሲገልጹ በዋነኛነት የኮሚሽኒንግ ስራ ላይ የተመደቡት ሰው አቶ ሳሙኤል ከበደ ግልጽነት የሌለው ለሙስና የተጋለጠ ስራ ይሰራሉ። ከዚህ በፊት እኛ ያልገመገምነውና እንዲወድቅ ያሳለፍነውን ድራማ በሳቸው ትዛዝና በሳቸው በጎ ፈቃደኝነት ብቻ እንዲያልፍ አድርገዋል። ይሄ አግባብ አይደለም ብለን ተከራክረን ድራማውን ያሸነፈው ባለቤት ሄዶ አቤት እንዲላስደረገን ይሄ አሰራር እንዲወድቅ አስደረገናል። ይሄ ለሙስና የተጋለጠ አሰራር እንዲቀርና በእኛ ሙያና በእኛ እይታ ብቻ የሚያልፉ ድራማዎች ወደ ጣቢያው እንዲገቡ የሚል ነገሮችን ብናነሳ ተቀባይነት ባለማግኘታችን ሲሉ ይገልጻሉ። ይሄ ቅሬታ የቀረበባቸው የኮሚሽን ኤቢሲ ባለሙያ አቶ ሳሙኤል ከበደ ስለ ጉዳይ ኢትዮጵያ ሊንክ ጠይቋቸው ነበር። እንደ አይነት ቅሬታ ቀርቦ ቦታል በርሶ ምክንያትም ስራ ለማቆም ተገደዋል የሚል ሐሳብ አንስተንባቸው ይሄ ቅሬታ ኔጋ አልቀረበም ኔጋ ባልቀረበ ጉዳይ ምላሽ መስጠት አይተበቅብኝም ብለዋል። እርሶ ጋር ባይቀርብም ቅሬታ አቅራቢዎቹ ግን ለኢትዮጵያ ሊንክ ገልጸዋል ማስረጃም ብለው አቅርበውልናል ለዚህ ምን ምላሽ ይሰጣሉ ብለናቸው ነበር። በኔጋ ባልቀረበ ጉዳይ አሁንም ምላሽ መስጠት አልችልም ሲሉ የሳቸውን ሐሳብ ማካተት ሳንችል ቀርተናል። ስለዚህ ይሄንን ምላሽ ሰጥተውናል። እነዚህ ቅሬታ አቅራቢዎች ሲቀጥሉ በኢቢሲ ላይ የሚተላለፉ ድራማዎችን በእኛ ግምገማ መሰረት ነው የሚገቡት። አሁን ግን የቤቶች ድራማ ከኛ ውቅናና ግምገማ ውጪ እንዲገባ ተደርጓል። ይሄ ደግሞ ሁላችንን የጣሰ አሰራሩን ያልተከተለ በመሆኑ ይሄም አንዱና ዋነኛ ቅሬታችን ነው ሲሉ ይገልጻሉ። በስራ ሂደቱ ስላለፉት 2 አመታት በነበረን የስራ ሂደቱ ውስጥ ገምጋሚዎቹ ቢሮ እንኳን የለንም ቢሮ እንዲሰጠን ስምምነት ቢሮ ነርም ቢኖረንም አላፊዎች ቢሮ እየሰጣቸው ቢሉም ቢሮ ሳይሰጠን ቀርቷል። ከአንዱ ቢሮ ወደ አንድ ቢሮ እየተዟዟርን ነበር የምንሰራው። ይሄው እንዳለ ሆኖ ከዚህ በተጨማሪ ቴሌቪዥን እንኳን
የምንገመግምበት ቴሌቪዥንም ጭምር የለንም ስለዚህ ይባልወነበት ሁኔታ ስራውን ለመቀጠል አስቸጋሪ አድርጎታል ብሏል ግምገማውን ገምግመን የኛን አስተያየትና የኛን ሐሳብ ለድራማው ባለቤቶች ለመንገር ABC እንዲጠራልን ብናደርግም ሐሳብ ብንሰጥም ስካውን ሊጠሩልን አልቻሉም ፊት ለፊት አግኝተነው ሐሳባችንን እንዲያስተካክል ሐሳባችን እንዲ ነው ብለን የምንገልጸው ደራሲም እናገኝ አልቻልንም ሲዱ ገልጿል ከዚህ በተጨማሪ በሁለት አመት ጊዜ ውስጥ ክፍያው ስር ነው በጣም በጥቂት ጊዜ ነው ላለፉት 9 ወራት የኮሚሽን በውላችን መሰረት ክፍያችንን ልንወስድ አልቻልንም በዚህ ምክንያት ስራውን ለማቆም ተገደናል ሲሉ እነዚህ ባለሙያዎች ገልጸውልናል ይሄን በተመለከተ የኢቢሲ ስራ አስኪያጅ አቶ ስዩም መኮንን ቶፒካል ሊንክ በተደጋጋሚ ለማግኘት ሙከራ ብናደርግም ልናገኛቸውና የሳቸውን ሐሳብ እናካተታል ቻልንም በአጠቃላይ ግን የድራማው ገምጋሚዎች ካውንስሉ ማለት ነው በአሁን በተከስኳቸው ምክንያቶች ስራቸውን እንዳቆሙ ገልጸውልናል ቤቶች ላይ ሰማቸው ጭምር የለም ተነስተዋል መለከት ላይ ነው ያለው እሱንም እየገመገምን እየተመለከትን አይደለም ሲሉ ለኢትዮጵያ ሊንክ ማረጋገጫ ሰጥተዋል ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር